መምህራን የሌሉበት፣ ካህናት የሌሉበት፣ ምእመናን የሌሉበት፣ አረጋውያን የሌሉበት፣ ሕፃናት የሌሉበት ብንሆን ኖሮ ምን ይውጠን ነበር? ምን እንመስል ነበር? እስቲ አስተውሉ። እኛ በእግዚአብሔር ፊት መኖርን ለምደናል። እኛ በቤተ ክርስቲያን ዕጣኑን እያሸተትን፣ ዝማሬውን እየሰማን፣ ቅዳሴውን እየሰማን፣ ጸበሉን እየጠጣን፣ መስቀሉን እየሳምን፣ እምነቱን እየተቀባን በዝማሬ በአገልግሎት በፍቅር መኖርን ለምደናል። የቅዱስ ሚካኤል ዕለት፣ የቅዱስ ገብርኤል ዕለት፣ የእመቤታችን ዕለት በየዓመቱ በየወራቱን በዕለተ ሰንበት በእግዚአብሔር ፊት እንዲሁ ተሰብስበን ስለማይነገር ስጦታው ተመስገን ማለትን ለምደናል። ይህ ባይኖር ኖሮ ምን ይመስል ነበር? ስለዚህ እግዚአብሔር ከእኛ ጋር ነው። ዛሬ ቅዱስ ሚካኤልን የምናከብርበት ምክንያት ቅድም እንደገለጥኩት ብዙ ነው። ለዝክረ ነገር የምታውቁትን እያስታወስን የምታውቁትን እያሰብን ዛሬም እንዲደረግልን እየተማጸንን የትላንቱን የምናነሳው የጥንቱን የምናወሳው ለዛሬም ያለ እግዚአብሔር ተስፋ ስለሌለን የመላኩ እርዳታ ጥበቃ ስለሚያስፈልገን ነው። እግዚአብሔር ከኛ ጋር ይሁን። ወደ ትምህርቱ ገባለሁ። አጭር ደቂቃ ነው የምንማረው። በዓል ነው። አገልግሎቱ ሰፊ ነው። እናንተም ታውቁታላችሁ። እንዲሁ ግን እንዳንዘነጋ አስታዋሽ ያስፈልጋል። እኔ ሳስታውሳችሁ እናንተ ተመስገን እያሉ መቀበል ይገባል። እየሰማችሁ ነው። የመጣ ነው ለምስጋና ነው። የመጣ ነው ለመማፀን ነው። የመጣ ነው እግዚአብሔር ፊት ቆመን የእኛን በደልና ኃጢአት አትቁጠርብን አምላክ ሆይ እንደ ቸርነት እንደ ምሕረት ጎብኘን ብለን እሱን ለመለመን ነው። እውነት አስብ። የመጣ ነው የመላእክት አለቃ ቅዱስ ሚካኤል ሽበ ክንፉ ሽበ አክናፉ ይባላል። ማን ይባላል? ወንዶች ገብኝ ይባላል ቅዱስ ሚካኤል። ስለዚህ እርዳን፣ መልአኩ ጠብቀን። ኢያሱን እንደረዳኸው፣ ሙሴን እንደረዳኸው፣ ዳንኤልን እንደረዳኸው፣ አፎሚያን እንደረዳሃት፣ ባህራንን እንደረዳኸው፣ ቅዱሳንን ሁሉ እንደረዳሃቸው እርዳን ለማለት ነው። ምን ለማለት ነው? እርዳን። ረዳት የሌለው ሰው፣ አጋዥ የሌለው ሰው፣ ጠባቂ የሌለው ሰው በከንቱ ይባዝናል። ከመባዘን እግዚአብሔር ያድነና። ዛሬ የባዘኑ የተሰበሰቡበት ዕለት ነው። ዛሬ ያዘኑ የተጽናኑበት ዕለት ነው። ዛሬ ያለቀሱ እንባቸው የታበሰበት ዕለት ነው። ስለዚህ ነው እግዚአብሔር ስለሚወደን። ማን ስለሚወደን? ይወደናል አይወደን? ወንዶች እስቲ ይወደናል የምትሉ እጃችሁን አውጡ። ሞኝ ቀስ አትበሉኝ። ግድ የለም ግን ለማሰብ ማን ይወደናል? ዓለም ቢጠላን ምን ያደርገናል? እግዚአብሔር ከወደደን፣ እግዚአብሔር ካከበረን፣ ዓለም ቢያዋርደንስ ምን ይጎልብናል? እግዚአብሔር ከሰጠን፣ ዓለም ቢነጥቀንስ ምን ያመጣብናል? እግዚአብሔር ከሰጠ ዓለምስ እንዴት ሊነጥቅ ይችላል? ማን ይውደደን? እግዚአብሔር እረኛዬ ነው ይጠብቀኛል ሲል ሰምታችሁታል። ሰጠናችሁ ለመዝሙር ትፈልጉ ነበር ማለት ነው። አዎ እግዚአብሔር እረኛ፣ ጠባቂ፣ የሚወድ እግዚአብሔር ለሚወደለኛ ተራዳኢ ጠባቂ አድርጎ የሰጠን ቅዱሳን መላእክትን ነው።
የሀብታም ልጅ የሚጠበቀው በሞግዚት ነው። የባለስልጣን ልጅ የሚጠበቀው በሰራዊት ነው። የእግዚአብሔር ልጅ የሚጠበቀው በሚካኤል በገብርኤል ነው። እግዚአብሔር የተመሰገነ ይሁን። ቅድም ሰምታችኋል ቅዳሴው መሃል ይታየን አልሰማችሁ? ምን ይላል ቀጥሎ? ጠቅላላ ሊቃውንቱ ዙሪያቸውን ሰብስበው እግዚአብሔር ያደላቸው መልካም አባት ቅድም የወጣቶቹ ጠቅላላ ጠምጥመው አምመው ዝማሬው ሲያስነኩት እንዲህ እዚህ ነን ኢትዮጵያ ነን እያልኩ ነበረ። ደግሜ ላለሁ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውም አለ ብሎ ዳዊት እንደተናገረው እግዚአብሔር ቅዱሳን መላእክትን ለእኛ አገልጋዮች አድርጎ ጠባቂዎች። በተለይ ወገኖች ለእኛ ጠባቂ ያስፈልገናል። በብዙ ነገር ግራ ለምንጋባ ለእኛ ተራዳኢ ያስፈልገናል። እውነት አሰብ ባዶነት ለሚሰማን ለእኛ ተሰምቷችኋል? ባዶነት የሆነ ያጣነው ነገር አለ፣ የሆነ የጎደለብን ነገር አለ። ስለዚህ ያስፈልገናል። እንግዲያው ዛሬ ቅዱስ ሚካኤልን ቅድም እንዳልኩት በብዙ ክብር በብዙ ጸጋ ለእኛ እየሰራ የሚኖረውን መልአክ የእግዚአብሔርን ሰዎች የሚረዳውን መልአክ የምናከብረው እንዲሁ አይደለም። ሚካኤል መልአኩ መልአከ ኃይል የሚል ስም አለው። የኃይል መልአክ ሌሊትም ሊቃውንቱ የቅዱስ ያሬድን ዜማ ሲያዜሙ ይህን ይሉት ነበር። መልአከ ኃይል ልዑል ውእቱ ሲሉ ሰምታችኋል። ለማስታወስ አነሳሁት። ቅዱስ ሚካኤል መልአከ ኃይል የሚባለው ታላላቅ ስራ የሰራ ኃያል መልአክ፣ ጠላት ዲያብሎስን ያዋረደ የጣለ ተዋግቶ ድል የነሳ ኃያል መልአክ ስለሆነ ነው። የእግዚአብሔርን ወዳጆች በመከራ ሰዓት እየደረሰ በጦር ሜዳ እየገሰገሰ እየተራዳ የኖረ መልአክ ስለሆነ ነው። ቅዱስ ሚካኤል መጋቤ ብሉይ ተብሎም ይጠራል። በብሉይ ኪዳን ዘመን ብዙ ስራ የሰራ ስለሆነ ነው። አንዱና ዋናው ዛሬ የምናስበው የምናከብረው ዕለት ነው። በብሉይ ኪዳን ዘመን ንጉሥ ኢያሱን እንዴት እንደረዳው ታስታውሳላችሁ። በጦር ሜዳ ሳለ የእግዚአብሔር ሰው ከፊት ለፊቱ የተመዘዘ ሰይፍ ይዞ ቆመ። ይቁምላችኋ ማ ቅዱስ ሚካኤል። ኢያሱም ስላላወቀው ከእኛ ወገን ነው ወይስ ከጠላቶቻችን አለና ጠየቀው። እኔስ የሰራዊት አለቃ ሆኜ መጥቻለሁ፣ ከጠላቶች ወገን አይደለሁም፣ አንተን ልረዳ ነው አሉ። ነቢዩ ዳንኤል በትንቢቱ እንደተናገረው የፋርስ አለቃ በተቋቋመን ጊዜ ታላቁ አለቃ ሚካኤል ተነሳ፣ እየገሰገሰም ወደ እኔ መጣ። ወናሁ እደዌ አሐዘኒ፣ እነሆ እጆቼን በእጁ ያዘው አለ። እኛንም የያዘና ማ የእግዚአብሔር መልአክ እየበረረ መጣ፣ እጆቼን በእጆቹ ያዘው ዳሰሰኝ። ወገኖቼ የእናቱን እጅ ይዞ የሚሄድ ሕፃን አይወድቅም። ሕፃኑ አያይም። ጉድጓድ ቢሆን ወጥመድ ቢሆን ገመድ ቢኖር አያይም። ይዛችሁ ታውቅ ሕፃን ሰማይ ሰማይ እያየ ይሄዳል።
ማን ስለያዘው ነው የማይወድቀው? አባቱን ይዞ የሚሄድ ህፃን ልጅ አይሰናከልም፣ ይንገዳገድ እንኳን ይቆማል። ማን ይዞታልና? እግዚአብሔር እጃችን ያዘልና። አዎ ባለቅኔው ያሉትን ነገር ያችሁ ይሆናል። ንጉሠ ነገሥቱ ባሉበት መወድስ አቀረቡ የቅኔ መምህሩ እና ንጉሡ ደስ ስላላቸው መምህሩን ጠርተው ምን ይፈልጋሉ? ይጠይቁ ላድርግሎት ሁሉን ነገር አሏቸው። የቅኔ መምህሩም እኔ የምጠይቆት አንድ ነገር ብቻ ነው፣ ታቦቱ ወጥቶ ዞሮ እስከሚመለስ እጄን ይዘውት ይዙሩ አሉ። የቅኔ መምህሩ ምን ይበሉ? ወንዶች ምን ይበሉ? እጄን ይዘው ይዙሩ። ምን ይጠቅሞታል? እኔ እጆትን ይዤ ብዞር ይልቅስ ሌላ ነገር ይጠይቁ አሏቸው። ንጉሡ ግድ የለትም ምን ያውቃለሁ፣ እርሶ ብቻ እጄን ይዘው ታቦቱ አንድ የዞሮ እስኪገባ። እሺ ብለው እጃቸውን ይዘው አብረው ዞሩ። ህዝቡ ሁሉ ያያል፣ ይህን ነገር ህዝቡ ሁሉ ይመለከታል። እጃቸውን ይዘዋል ንጉሡ። በኋላ የቅኔ መምህሩ በዓሉ አብቅቶ ንጉሡም ተሸኝተው ሲያበቃ ተመልሰው ወደ ህዝቡ እንግዲህ ንጉሠ ነገሥቱ የእናንተን ነገር አደራ ብለውኛል አሏቸው። የገበሬዎቹንም ነገር የነጋዴዎቹንም ነገር የሁሉንም ለእኔ ስተዋል አደራ ተብያለሁና፣ ጉዳይ ሲኖራችሁ ጥያቄ ሲኖራችሁ አቅርቡ አሏቸው። ሰው ሁሉ ወደ እሳቸው አይተናል፣ ጠዋት እጃቸውን ይዘው ሲዞሩ አይተናል፣ ትክክል ነው አለ ህዝቡ። እኚህ ሰው ለብዙ ዘመን ተጠቅመው ኖሩ። እየሰማችሁኝ ነው? የማን እጅ ስለያዙ? እግዚአብሔር ከእኛ ጋር ይሁን። የመልአኩን እጅ ይዞ የሚሄድ ዳንኤል እጄን በእጁ ያዘው፣ ዳሰሰኝ፣ አጽናናኝ። እኔስ ከሚካኤል በቀር የሚያጸናኝ የለም አለ። እስቲ ሴቶች በሉ፣ ከሚካኤል በቀር ምን የሚለኝ የለም የሚያጸናኝ የለም። አዎ ከሁሉ ይበልጣል ወገኖች። ሲያጸና ሲረዳ ቅዱስ ሚካኤል ይችላል። ለዚህ ነው እንግዲያውስ ታላቁ መልአክ ቅዱስ ሚካኤል ብዙዎችን በብሉይ ኪዳን ዘመን እየረዳ እየታደገ የኖረ ከእግዚአብሔር እየተላከ ሥራ እየሠራ የኖረ መልአክ ስለሆነ መልአከ መጋቤ ብሉይ ይባላል። መልአከ ምክሩም ተብሎ ይጠራ። ዛሬ መዘምራን